ሰላም የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላም ለእናንተ ይሁን ካላችሁ። ዛሬ በጣም በልቤ የተሰማኝ በመንፈስ የተሰማኝ ነገር ስለ አንድ ነገር መጸለይ ይፈልጋለሁ። ከኔ ጋር ማህበር ከኔ ጋር አብራችሁ እንድጸልዩ ደግሞ ጋብዛችኋለሁ። በኢትዮጵያን አገር እየተደረገ ስላለ ኢትዮጵያና ኤርትራ አብረው የበረከት አብረው የፕሮግረስ እርምጃ እንዳይራመዱ አንዴ በአንዱ ሀገር አንዴ በአንድ አረቅ ሀገር እየተከሰተ ያለ የጠላት አሰራር እንመተዋለን። ስለዚህ የኢትዮጵያ ሰላም የኤርትራ ሰላም ነው፣ የኤርትራ ሰላም ነው የኢትዮጵያ ሰላም ነው። እነዚህ ጎረቤት ሀገሮች ስለዚህ በኢትዮጵያ አገር በኢትዮጵያ ምድር እየተፈጸመ ያለ የደም መፋሰስ መንፈስ አብረን እንጸልያለን፣ ከሀገሪቱ እንዲወገድ ሰላም እንዲሆን። እስኪ ሁላችን እንጸልይ። በኢትዮጵያ እግዚአብሔር የጀመረው መልካም ነገር እንዲቀጥል እግዚአብሔር ያለው ይሆናል። በእርግጥ የፈጸመው የታወጀው እግዚአብሔር ሲናገር አስቀድሞ ፈጽሞ ነው የሚናገርና ጠላት በመሃል ሲገባ ግን እንዲሁን መምታት ይገባናል። አብረን እንደ ቤተ ክርስቲያን እንደ አገልጋዮች የእኛ እንትን መሆን አለበት። እስክንጸልይ አባት ሆይ አመሰግናለሁ። አብራችሁ ከኔ ጋር ጸልዩ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ጸለይኩ። በጌታ በኢየሱስ ክርስቶስ ስም ስለ ዶክተር አብይ ጸለይኩ። ዛሬ በመንፈስ ቅዱስ ኃይል በልቡ መጽናናት ይሆን ዘንድ ከምንለውና ከምንጸልዩ በላይ በመረዳቱ በእግዚአብሔር መንፈስ ጽናት ይሆን ዘንድ በኢየሱስ ክርስቶስ ስም አገሪቱ ወደ ተባለላት እንድደርስ እግዚአብሔር እንደገና ኃይል ትሆነው ዘንድ ስልጣናት ማክበር ልማደ ነውና በኢየሱስ ስም ይሆንለት ዘንድ ጸለይኩ። በኢትዮጵያ ምድር ላይ ደምን ለመጠጣት የወጣ አጋንንታው ስራ፣ የጥንቆላ ስራ፣ የድግምት ስራ በጌታ በኢየሱስ ክርስቶስ ስም አፈረስኩት። በጌታ በኢየሱስ ክርስቶስ ስም አፈረስኩት። በጌታ በኢየሱስ ስም አፈረስኩት። ማንትራ ቢኮፔስ ታሻክሎ ዲ አራዲያ። ሰላም ለኢትዮጵያ በኢየሱስ ክርስቶስ ስም። ሰላም ለኢትዮጵያ ሕዝብ በኢየሱስ ስም። ሰላም ለኢትዮጵያ ምድር በኢየሱስ ስም። ሰላም ለኢትዮጵያ ፖሊስና ፖለቲካ በኢየሱስ ስም። ማንኛውም የጠላት ጉልበት፣ ማንኛውም የደም መፋሰስ መንፈስ በኢትዮጵያን አገር ለመንገስ ህዝብ እርስ በራሱ ለመነሳት የሚያነሳ የጋንታ አሰራር፣ የተደበቀ የጥንቆላ የለዋታን መንፈስ በኢየሱስ ስም መትቸዋለሁ። በኢየሱስ ስም መትቸዋለሁ። በኢየሱስ ስም መትቸዋለሁ ብያለሁ። በኢየሱስ ስም አትሰራም። አስቁሜሃለሁ። በኢየሱስ ስም አስቁሜሃለሁ። በኢየሱስ ስም አስቁሜሃለሁ። ከተነገረ ቃል መሄድ አትችልም። በጌታ በኢየሱስ ስም የጥንቆላ አሰራር አፈረስኩት፣ አፈረስኩት፣ አፈረስኩት። በኢትዮጵያ ምድር የጀመረው ፕሮግረስ በኢየሱስ ስም ይቀጥል። ሰላሙ ይቀጥል፣ እረፍቱ ይቀጥል። በጌታ በኢየሱስ ስም አባት ሆይ ጸለይኩ። ዛሬ ምሽት የኢትዮጵያ መሪዎችና የኢትዮጵያ ህዝብ በአንተ ፊት አስረከብ ናቸው። በጌታ በኢየሱስ ሰላም ይሁንላቸው፣ እረፍት ይሁንላቸው። በኢየሱስ ስም አሜን። ተባረኩ።